Yarış Aysel'in, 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 ne gel, ne gel, İmran Ali'nin, İmran Ali'nin, İmran Ali'nin, İmran Ali'nin, Aysel'in, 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 Aysel'in. ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች በዛሬው ዕለት የተለያዩ ርዕሰ ጉዳዮችን ወደ እናንተ ለማድረስ አበይት ጉዳዮችን መርጠናል። በቅድሚያ አርዕስተ ዜናዎችን እናስቀድም። በአማራ ክልል የተከሰተውን ጦርነት ተባብሶ እንዲቀጥልና የአማራ ህዝብ ከፋኖ ታጣቂ ቡድን ጋር በመሆን መልሶ የማጥቃት ስራ እንዲሰራ የአማራ ወጣቶች ማህበር አሳሰበ። በሸዋ በጎንደርና ወሎን ድል አግኝቻለሁ የሚለው የፋኖ ቡድን ለሃይማኖት አባቶች ለሀገር ሽማግሌዎች እንዲሁም ለመላው የአማራ ህዝብ የክተት አዋጅ አውጇል። በዘርዝር የምንመለከተው ከተው ይሆናል። በመራብ ጎጃም ዞን ደንበጫና አማኑኤል ከተሞች ላይ የተኩስ ልውውጥ ቀጥሏል። በተኩስ ምክንያት ሰላማዊ ሰዎችም ጉዳት ደርሶባቸዋል። የድሮንና የጥረ አውሮፕላን አቅማቸው ያሳደጉ የሚገኙት የሱዳን ተዋጊዎች በሰው አልባ አውሮፕላኖች ጥቃት እየጨመረ መሆኑም ተገለጸ። ወደ አውሮፓ ለማለፍ በሚደረገው ሙከራ ከ60 በላይ አፍሪካውያን ውሃ ውስጥ ሰምጠው ቀርተዋል። የነዚህን ሌሎች ወቅታዊ መረጃዎች ወደ እናንተ እናደርሳለን። ለቻናላችን አዲስ ሆናችሁ ላይክ፣ ሼር፣ ሰብስክራይብ እንድታደርጉ ጋበዝን። አብራችሁን ቆዩ። የአማራ ወጣቶች ማህበር በአማራ ክልል የተከሰተውን ወቅታዊ ሁኔታን አስመልክቶ ጥሪዎች አስተላልፈዋል። ባወጡት መልእክትም የአማራ ህዝብ ለብዙ አመታት የዘር ማጥፋት ጨፍጫፍ ተፈጽሞብናል ያለ ሲሆን ለተከታታይ 4 አመታት ህዝባችን ጥያቄ ሲያነሳ ነበር። ጥያቄያችንን የአንድ ሳምንት ጫጫታ ነው ብለው ተሳለቁብን ያለው ማሳሰቢያው የኦህዴድ የብልጽግና ስልጣን የኦነግን ሰራዊት በአማራ ክልል በማሰማራት ለ5 ወራቶች ያክል የአማራን ህዝብ ትጥቅ አስፈታለው አንገቱን አስደፍቼ እገዛዋለሁ በማለት ወራር ፈጽሞ ብናል ያለው የአማራ ወጣቶች ማህበር የፋኖ ታጣቂዎች የብልጽግና ኃይል በመመከት ይገኛል። በተለይም ደግሞ በጎንደርና ወሎን ጨምሮ ትላልቅ ድሎች አመዝግቧልም ብሏል። በተጨማሪም የፋኖ ታጣቂ ቡድኑ መልሶ የማጥቃት እንቅስቃሴ ሊያደርግ መሆኑንና መከላከያ በተቆጣጠሩበት ያሉት የአማራ ከተሞች ለሚገኙ ወጣቶች ሰላም እንፈልጋለን ከመከላከያ ጎን እንሁን የሚሉት ስብከቶች እንዳይቀበሉም ጥሪ አስተላልፏል። ይህ ለጦርነት የሚቀሰቅስ የማሳሰቢያ ጥሪ ለሃይማኖት አባቶችና ለሀገር ሽማግሌዎች ለንግዱ ማህበረሰብ እንዲሁም ለመላው የአማራ ህዝብን ያሳሰበ ሲሆን ሁሉም አማራ ከፋኖ ታጣቂ ቡድን ጋር በመሆን እንዲዋጋም ገልጿል። የአማራ ህዝብ ትግል ከፍተኛ ወሳኝ ምዕራፍ ላይ ይገኛል ያለው ማህበሩ ይህን ድል ሊጠቀምበት ይገባልም ብሏል። ኦነግ በህዝባችን ላይ መጠነ ሰፊ ወረራ አካሂዷል። ፋኖ ከሁሉም ጋር መዋጋቱ እንዲቀጥል ያስረዳው ማህበሩ ከፋኖ አደረጃጀት ጋር በመቀላቀል ታሪካዊ ኃላፊነታቸውን ተወጡ ሲል የአማራ ወጣቶች ማህበር ወደ ጦርነት የሚቀሰቅስ የክተት አዋጅ አውጇል። የአውሮፓ የትግራይ ተወላጆች ማህበር ለሰብአዊ መብቶች ምክር ቤት አባላትና ለሮም ስምምነት ፈራሚዎች ደብዳቤ የጻፉ ሲሆን የዓለም አቀፍ ሰብአዊ መብት ኤክስፖርቶች ኮሚሽን የቆይታ ጊዜ መራዘሙን ለማረጋገጥ ከፍተኛ ጠቀሜታ አለው ብሏል። በኢትዮጵያ በሰላማዊ ዜጎች ላይ የተፈጸሙ ወንጀሎች በአግባቡ ያልተመረመሩና አሁንም በኢትዮጵያ የግፍ ወንጀሎች እየተፈጸሙ መሆኑ ፍትህና ተጠያቂነትን እንዲኖርም አሳስበዋል። የተባበሩት መንግስታት ድርጅት በአውሮፓ ህብረት በሰብአዊ መብት ተሟጋች ድርጅቶችና በዓለም አቀፍ ሚዲያ ዎች የተሰሩ አበረታች ሰነዶች ቢኖሩም በትግራይ የተፈጸሙ ዘግናኝ ወንጀሎች እስካሁን ያልተጣራ ሲሆን እሳቸው ወደ ቦታ እንዳይገቡ በመከልከላቸው አረጋግጧል ሲሉ የአውሮፓ የትግራይ ተወላጆች ማህበር ለሰብአዊ መብቶች ምክር ቤት አባላትና ለሮም ስምምነት ፈራሚዎች በጻፉት ደብዳቤ ላይ እንደገለጹትም ሁሉም ሆስፒታሎች፣ ክሊኒኮች፣ ፋብሪካዎች መውደማቸው እንደ ባንክና ስልክ፣ ኢንተርኔት፣ ኤሌክትሪክና ትራንስፖርት ያሉ የህዝብ አገልግሎት ሙሉ ለሙሉ እንዳልጀመሩም ገልጿል። በተጨማሪም የትምህርት ተቋማት መውደማቸውና በሌሎች የኢትዮጵያ አካባቢዎች በእስር የሚገኙ የትግራይ ተወላጆች ማንነትን መሰረት ያደረጉ ጥቃቶች መፈጸማቸውም ተናግረዋል። የኤርትራ ጦርና የአማራ ኃይሎች በሰላማዊ ሰዎች ላይ ግፍ እየፈጸሙ ሲሆኑ አሁንም የትግራይን ግዛት በመያዝ ሰብአዊ እርዳታን ለተቸገሩ ማህበረሰብ እንዳይዳረስም እየከለከሉ መሆናቸውን አስረድተዋል። በጉንበት ወር ለትግራይ ይሰጥ የነበረውን እርዳታ መቋረጡን ተከትሎ 1400 ሰዎች በረሃብ መሞታቸው የዓለም የምግብ ፕሮግራም WFP የዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ አስታውቋል። የትግራይ አውዳሚ ጦርነት ባለፈው ህዳር በፕሪቶሪያ በትግራይና በኢትዮጵያ መንግስታት መካከል በተደረገው ስምምነት የተገታ ሲሆን ደም አፋሳሹን ጦርነት ተከትሎ ወደ 600 ሺህ የሚጠጉ ሰዎች መሞታቸው በአንድ ወቅት ለአፍሪካ ህብረት መልእክተኛ ለቀድሞው የናይጄሪያው ፕሬዚዳንት አሊሴንጎ አባሳንጆም ተናግረዋል። በ100 ሺዎች
በመቶዎች የሚቆጠሩ ንጹሃን ዜጎች ሞት ምክንያት በጦርነት በርሃብና በመድኃኒት እጦት መሆኑን ተገልጿል። የትግራይ የአደጋ ስጋት ቀነሳ ኮሚሽን ኃላፊ እንደተናገሩትም እርዳታው ከተቋረጠ በኋላ በሶስት ክልሎች ማለትም በሰሜን፣ በሰሜን ምዕራብና 1400 የሚጠጉ ሰዎች በርሃብ መሞታቸውን ገልጸዋል። በምዕራብ ጎጃም ዞን ደንበጫ ጨረቃና አማኑኤል ከተሞች ላይ በጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተኩስ ልውውጥ መቀጠሉ ነዋሪዎች ገለጹ። ነዋሪዎቹ እንደገለጹትም በተኩሱ ምክንያት በሰላማዊ ሰዎች ላይ ጉዳት ደርሷልም ብለዋል። በአራቱ ማዘናት የታጠቁት ትጥቃቸውን እንዲያስቀምጡ፣ ለሰላምና ለእርቅ ቅድሚያ እንዲሰጡ፣ ለሀገራቸው ህልውና ተገዥ እንዲሆኑ መንግስት ያሳሰበ ሲሆን የአፍሪካ ህብረትም ተመሳሳይ ጥሪ አድርጓል። ይህንን በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበያ ጽፈት ቤት በክልሉ እየተከሰተ ያለው አለመረጋጋት የሰብአዊ አገልግሎት ተደራሽነት እያደናቀፈ ነውም ብለዋል። የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል በመንግስት ኃይሎችና መንግስታዊ ባልሆኑ የፋኖ ሚሊሻዎች መካከል እየተካሄደ ባለው ግጭት የኢትዮጵያ መንግስት ከፍተኛ የሰብአዊ መብት ጥሰት እየተፈጸመ ባለበት ወቅት ነጻ መርማሪዎችና ሚዲያዎች ወደ አማራ ክልል በፍጥነት እንዲገቡ አሳሰበ። ቡድኑ ባወጣው መግለጫም በክልሉ በዚህ ሳምንታት በተደረገው የአየር ደብደባ የበርካታ ንጹሃን ዜጎችን ህይወት መጥፋቱን ተከትሎ በፍኖተ ሰላም፣ ባህር ዳርና ሸዋሮቢት ከተሞች የጅምላ ግድያና ጉዳት እንደደረሰባቸውም ገልጿል። በአምነስቲ ኢንተርናሽናል የምስራቅና ደቡባዊ ክልላዊ ዳይሬክተር የሆኑት እንደተናገሩት መንግስት በተባበሩት ድርጅት የሚተዳደረውን ገለልተኛ የሰብአዊ መብት ኮሚሽን በኢትዮጵያና ሌሎች ገለልተኛ የምርመራ አካላት ማግኘት አለበትም ብሏል። መንግስትና የጸጥታ ኃይሎች የሰዎችን ሰብአዊ መብት ማክበርና ማስጠበቅ አለባቸው ሲልም እንደ አምነስቲ ኢንተርናሽናል ዘገባ በአማራ ክልል የተደነገገውን የስድስት ወራት የአስቸኳይ ጊዜ አዋጅ እስከ ሌሎች የሀገሪቱ ክፍሎች ድረስ ተፈጻሚነት ያለው ሲሆን ተፈጻሚነት ያለውና የኢትዮጵያ መንግስት ቁጥጥር ያልተደረገበትን ስልጣን ሲሰጥ የኢንተርኔት መዘጋት በክልሉ ያለው ሁኔታ ለመቆጣጠር አስቸጋሪም ያደርገዋል ብለዋል። በአዲስ አበባ በእስር ላይ የሚገኙ ግለሰቦች የፍርድ ቤትና የህግ አማካሪ የማግኘት መብታቸው እየተነፈገ መሆኑን የገለጸው ቡድኑ ዓለም አቀፍ ማህበረሰብ በገለልተኛ አካል ምርመራ እንዲያካሂድና ያልተገደበ የሚዲያ ሽፋን እንዲሰጥም መንግስት ላይ ጫና እንዲያደርግም ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ በአማራ ክልል እየተከሰቱ ባሉ ግጭቶች ላይ ተያይዞም ከሰብአዊ መብት ጥሰቶች ጋር በተያያዘ በርካታ ቅሬታዎች እንዳቀረቡ የገለጸ ሲሆን ከነዚህ መካከል በርካታ የአማራ ተወላጆች በቁጥጥር ስር ውለዋል፣ የአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ የታሰሩት ሰዎች ሁኔታ መከታተልና እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ በደብረ ብርሃን፣ ፍኖተ ሰላምና ቡሬን ጨምሮ በተለያዩ አካባቢዎች የተኩስ አድማ የተኮሱ ዘገባዎች፣ በመኖሪያ አካባቢዎች በህዝብ ቦታዎች ላይ ጉዳት መድረሱን ታማኝ መረጃዎች ያሳያሉም ብሏል። በተጨማሪም ሰላማዊ ሰዎች በባህር ዳር ከተማ በመንገድ ላይ ወይም ከቤታቸው ውጭ የተገደሉ ሲሆኑ አንዳንድ ግለሰቦች በተለይ ፍተሻ፣ ድብደባና ግድያም ተፈጽሙባቸዋል ተብሏል። በክልሉ የአስቸኳይ ጊዜ አዋጅ ለመከታተል የተቋቋመው ኮማንድ ፖስት የሁለተኛው ዙር ስራው እያጠናቀቀ መሆኑን ተከትሎ በዚህ ሳምንት በአብዛኛው የክልሉ አካባቢዎች መደበኛ ኑሮ ቀስ በቀስም እየተመላለሰ መሆኑም ተገልጿል። ኮማንድ ፖስቱ ባለፈው ሳምንታት በፋኖ ታጣቂ ቡድን ተይዘው የነበሩ ከተሞችን ለማስለቀቅና የክልሉን ሰላምና ጸጥታን ለማስመለስ የጀመረውን የመጀመሪያው ምዕራፍ በተሳካ ሁኔታ መጠናቀቁም ገልጿል። በተጨማሪም የአፍሪካ ህብረት በኢትዮጵያ የአማራ ክልል ቀጣይነት ያለው ወታደራዊ ግጭት እንዳሳሰበው በይፋ የገለጸ ሲሆን በተለቀቀው ይፋዊ መግለጫ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ ጦርነቱ በአስቸኳይ እንዲቆምም ጠይቀዋል። ስፍር ቁጥር የሌላቸው ስደተኞች ወደ አውሮፓ ለማለፍ በሚያደርጉት ጥረት የሚያጋጥማቸው ጉዳቶችና የሞት ቁጥር ብዙ ሲሆን ወደ አውሮፓ ለመሻገር በሚያደርጉት ጥረት ከ60 በላይ የሚሆኑ አፍሪካውያን ስደተኞች ባህር ውስጥ ሰጥመዋል። የዓለም አቀፍ የፍልሰት ድርጅት IOM እንዳስታወቀው ወር ባልሞላ ጊዜ ወደ አውሮፓ ለመሻገር ጉዞ ከሚያደርጉ ከነበሩት 100 ስደተኞች ላይ ከ60 በላይ የሚሆኑ በባህር ውስጥ እንደቀሩ አስታወቀ። ፍልሰተኞቹ ያገኘችውን የስፔን አሳ አስጋሪ መርከብ መሆኗ የተገለጸ ሲሆን አንድ የስፔን የስደተኛ መብት ተሟጋች ድርጅት ፍልሰተኞቹ በአንድ ትልቅ የአሳ ማስገሪያ ጀልባ ተጭነው ከአንድ ወር በፊት ከሴኔጋል እንደተነሱም ጥቆማ ሰጥቷል። እንዲሁም ከአፍሪካ የሚነሱ ፍልሰተኞች ወደ ስፔን ለመግባት በሚያደርጉት አደገኛ የባህር ጉዞ መስመር ላይ እንደምትገኝም ገልጧል። በፖለቲካ ለመረጋጋት፣ በግጭት፣ በአየር ንብረት ለውጥ፣ በድርቅና በሌሎች ሰው ሰራሽ ተፈጥሯዊ አደጋዎች በየአመቱ ወደ አውሮፓ ለመሻገር የሚሞክሩ በሺዎች የሚቆጠሩ ፍልሰተኞች ህይወታቸው እንደሚያጡም ተጠቅሷል።
በሱዳን የተፈጠረውን የእርስ በርስ ጦርነት ከ4000 በላይ ንጹሃን ዜጎች መሞታቸው የሚታወስ ሲሆን በግጭቱ ወደ ጎረቤት ሀገራት የተፈናቀሉ ሰዎች ቁጥር ከ1 ሚሊዮን በላይም ደርሷል። የተባበሩት መንግስታት ድርጅት ኤጀንሲዎች ቅርቡ ባወጡት የጋራ መግለጫ በሱዳን ውስጥ የተፈናቀሉ ዜጎች ቁጥር ከ3.5 ሚሊዮን በላይ መድረሱ ያስጠነቀቁ ሲሆኑ በአጠቃላይ ለሀገሪቱ በተለይም በጦርነት ለተጎዱ አካባቢዎች እርዳታ ለማድረስ የተደረገውን ሙከራ አልተሳካም ሲሉ አስጠንቅቀዋል። በካርቱም እና በዳርፉር ክልሎች በርካታ ከተሞች ውስጥ የታሰሩ በሚሊዮን የሚቆጠሩ ሰዎች በውሃ መብራትና የመገናኛ ብዙሃን ለረጅም ጊዜ በመቋረጡ የተሰቃዩ መሆናቸው ገልጿል። በሱዳን ያለው ጦርነት ግማሽ የሚጠጋው የሀገሪቱ ህዝብ የአደጋ ጊዜ ረድኤት መጠበቂያ መዝገብ ውስጥ አስገብቷል። ጦርነቱን ለማስቆምና ተፋላሚ ወገኖች የዜጎችን ደህንነት እንዲያስቀድሙ አህጉራዊና ዓለም አቀፋዊ ጥረቶች ቢደረጉም መሬት ላይ ምንም አይነት ጠቃሚ ውጤትም አልተገኘም። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ባለፈው ሳምንት ባወጣው ዘገባ ከ80% በላይ የሚሆኑ የሀገሪቱ ሆስፒታሎች መዘጋታቸው ገልጾ በጦርነቱና በረሃብ የተባባሰውን ሰብአዊ ቀውስ አስከትሏልም ብሏል። ከፍተኛ ተሰብሳቢው በሀገሪቱ ያለውን ሰብአዊ ቀውስ ለማባባስ ሀገሪቱ እስካሁን ያገኘችው 23% በጀት ብቻ መሆኑን ገልጸው ለጉዳዩ ፈጣን መፍትሄ ለማግኘት ዓለም አቀፍ ማህበረሰብ እንዲሰራ ማሳስቧል። በጦርነቱ ከ12000 በላይ ሰዎች ቆስለዋል ሲል የሱዳን የጤና ጥበቃ ሚኒስቴር ያስታወቀ ሲሆን እንዲሁም የሱዳን የእርስ በርስ ጦርነት እየተባባሰና የተራቀቀ የመጣ ሲሆን በሁለቱም ተፋላሚ አካሎች ያሉ በአጭር ጊዜ ውስጥ የድሮንና የጦር አውሮፕላን አቅማቸው እያሳደጉ ሲሆኑ በሱዳን መንግስት ጦር ኢላማ ላይ በጦር ኃይሎች የሚሰነዝሩት የሰው አልባ አውሮፕላኖች ጥቃት በየቀኑ እየጨመረ መሆኑም ተገልጿል። በሱዳን ጦርና በመንግስት ኃይሎች ላይ በመካከል የሚደረገው ጦርነት ሰበብ በማድረግ ጥቃት የሚሰነዝሩ ታጣቂዎች ቁጥር እየጨመረ መሆኑንና የሱዳን የጸጥታ ክፍተት እየሰፋ መምጣቱን በሀገሪቱ ለረጅም ጊዜ ታፍነው የቆየውን የጎሳና የፖለቲካ ቅሬታን እያመጣ መሆኑም ተገልጿል። የሱዳን የእርስ በርስ ጦርነት ለቀጠናው የጸጥታ ትርምስ መንስኤ ሊሆን ይችላል ተብሎም ይገመታል። ውድ የቻናላችን ተከታታዮች ለዛሬው ያዝናቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። የኮኮብ ሚዲያ ቤተሰቦች በመሆን ቻናላችን ላይክ፣ ሼር፣ ሰብስክራይብ እንድታደርጉን ጋብዘናል።